Энши. Тэгэхээр мэдэрийг юу надад тэр тийм ч юм жаргал хийлээ. Тэр дээр. Ари надад надад шиш. Таг яд шанч бузуу дэмжигээсээ. Акан нөө. Эхүүн нэг юм атал. Би өмнө нь таар мөмсө нэг шанал сралиг нөө. Жараш совит. Нэ. Атан мөмсө фикрав. Би кашон болчихно. Шазалт мэти гадэмч фит тасафэр. Мун тэн мосафэр абат. Эко фикр но. Сраф. Эй мен атарад. Атрато. Ащи. Думар кушико. Э? Мун дэн нэ кэнэ мэти фадэги. Фикр но. Мун дэн гаули. Мун фикр. Πόσο θα ήταν η τσαλόνι με σου. Πετάμε πίσω από τα ένα. Πού είπε να έχει έλεγε. Ναι, ναι, ναι. Έχει πει, δεν έχει τένεις. Μην την νέα πάει το πόλι. Αγγιντσιού. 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 من فلقش عندما تاش دم وقادوش كم ولا تجيبين دادر لا كم فلقش لا أكين أكين انا አይደለም እኔ እኮ ልጅቷ ስታስጨነቀኝ ነው ምን ሆነ አንተ ጀነቀና አስጨነቀች እና ታዲያ ስታስጨነቀኝ እኮ ግዜ ምን ላድርግ እ ተራ እንዳለች ወደፊት እኮ نعم ማለት ድንገት ስለሆነ በተናደደ ይሆናል ወይ ሲበይ እንዴት እንዲያወርደኝ እኔ ፍቅር እንዴ ወይ ተረጋጭ እንደሰማል ይሄው አምን አለ መሰለኝ አንደኛ እናታች ስንታይኝ ሲረጋ በጣም ከፍቶኝ ተናደድኩብን ነው እንጂ እሽበኝ እንዴ ቢና ሙኛ ሲጋ ያማል እኔ እኮ ፍቅር ወጣ እንዴት ይረዳኝ እኔ ካለ ዳኒ መኖር አልፈልግም ወይ ካረጋግኝና ወይ ከዛ በኋላ እንተናገር ካረጋበይ አሁን እሱም እኮ ምናልባት እኮ ረጋብልን ወይ እሱን ነውራ ለማውራት እንቀልብ ነጭ ግን ረጋቢ ራስን አጠፋለሁ ነው እንግሊዝ ታይ ከለዳኒ ነው አቆ ቆይ እኮ እሱን ነው ቆስት ነው ሪኖም ታገኙ የሚመጡ ነው ልጅ ነው
أنت ميرو نقدر كل اللي بقولي ما لو تستجدي استجامنا إيش بين إيش بين سانج ترى جاكي أنا لا تسمت أنا دورن قطام منا مكروهني غير النور والد كبرينا ورد جيز كارجتي تنبر كتير قوي سنان كت إيه مدني مكبا أنا كنت أنا إيش بيني ما أنا كنا صفقين نور كنا سمني تنزيلين غير أنا كوف كروت شبه قام قال لك انا سكشه بك سال الدكامي شبه ترجع كانت انا وين فيك لازم يبان لك غير ما اسمع قال منور امرجه معك صلوا نغيرين يمنا عند المسري اكو اسو من كل ثاني يمشي بيست نورينو سيني قالوا لي من وقالوا منوري اكو انا مكو يا اسا انا بلا ما بابا تشكر ني منو شلون تينيم اني من موكر دلاچن ثاني يوتل تشي بينا قالوا لنا غير ني من موكر شي تزينب إياه سنينش ساقكم ناكي وكالا رجع بيجي درقا كينش رجع كينش رجع بيجي ناكي وكالا رجع بيجي سلطان ناكي ما سكر قوت ناكي سكر قوت ناكي سفكشين من المين تغلط عليك قال جيب لي مكره له مكره له لم قال جيب لي اني من شلون نوكر باندي يعني قال هون ما بال نغير يد عندنا تقل نورو يكب لذا برن بعد تمشي قال جيب لي نني من مراش لا تدرك هم انا ما يوم تقول له ورا ولا عندك شنو دوم سركشين دوم كرتش نيد عندك فلوس لي؟ ها ليش ما مير؟ عندي يسنس كذا برالس عندي
ያዘው አይደብርሽ ነው አሁን ምንድን ነው ያለችው? ለኛ ብለን የነበረችው የመጀመሪያ ነው አጣ ከሱ ጋር ይቆላ ከምን ያለችው? አሽራሙ ከዚህ በፊት ማውርተንበት አለ ወይ? ዝብርቅርቅ ያለ ነገር አሁን የሱን ስልክ ነው ከሱ ጋር ያሰርከው? አዎ በቃ እሱ ወይ እንደቆለለት ነው ምን ብለን ነው ማውራት? ለማንኛውም በቃ ለማንኛውም ተመልካቾቻችን እንግዲህ እስካሁን የደረስኩት ለማንኛውም ተመልካቾቻችን እንግዲህ ነገር ምንለቁ ለምሳሌ ግን ብቻ ከለቀቅ ነው እዚህ ድረስ የነበረን ፕሮግራም ይሄን ይመስላል። እንግዲህ ለቻናላችን አዲስ ከሆናችሁ ላይክ፣ ሼር፣ ሰብስክራይብ የሚያደርጋችሁ ሰፖርት ማድረግ ትችላላችሁ። እንደዚህም ደግሞ እስቲ የሚቀጥለው ደግሞ አዲስ ነገር ምናገኝ ከሆነ እንቀጥለዋለን። እንግዲህ አብራችሁ ቆዩ። ሜሮ ምናምን አስተካክላ ስጠብቅም ብያቸው ነው። የሚረብሽ ነገር ካለ ማድረግ አይችልም። ትናንት እንደዛ ሆነሽ ዛሬ እንደዚህ አስጨንቅ፣ በጣም ይቅርታ። ግን ካስጨንቅኩሽ በትግል ነው እንግዲህ ችግር የለም። ትናንት እኮ እንደዛ በዛ ሙሩ አይቼሽ ከበደ። ከዛ በኋላ ሰላም ነሳ ነሳሽ። አሁን እንደ ትንሽ ታዲያ ራሴ ያጠፋሉ ጣም ያደነበርሽ ነበር ስቃዥ ያደርኩት ያልፋል ሁሉም ነገር ደግሞ ቦታ ቦታውን ይይዛል። ምናልባት የሆነ ጊዜ ላይ ይገባው እና ወደ አንቺ የሚመለስ ይሆናል። ብቻ መልካም ነገር ነው። በዚህ ደግሞ ቆንጆ ነሽ። ሰው ብሄድ ሌላ ሰው ብሄድ ሌላ ሰው ይመጣል። ዳኒን የሚጠቀመው ነው የሚመጣው። ዳኒ ሁሉ ነገር ነው ማለት ግን እኔ በብዙ ነገር መሰረታዊ ያደረግሽን አልጠበኩም። እዛ ጋር እንደዚህ ታደርጊያለሽ ምናምን ብዬ እኔም ብቻ አይደለም ያው ተመልካቾችም እዛ ነው ሙሉ ነገሩ። ያው ብዙ ጊዜ ስንሄድ እያንዳንዱ ቦታ ላይ ካሜራ ይዘን ነው የምንሄደው እና ያው እንግዲህ መለቀቅም ሲያዩትም የሆነ ይገረማሉ፣ ይደነቃሉ ብዬ ተስፋ አደርጋለሁ። ማለት አይጠበቁም በዚህ ልክ ተንበርክከሽ እና ሰርፕራይዝ ነው ያደረግሽኝ። በጣም ከባድ ማለት ግን ኬት መጣ ግን ድፍረቱ ማለት ሴት ልጅ ስትሆን ይሆናል አይደል? ከልብክ ሲሆን የሆነ እራሱ አለ በቃ እንዴት ያው ስትሆን ተተናለከን ይገባሃል። ይመጣል ግን ድፍረቱስ ያው ለምትወደው ሰው ምንም ታደርጋለህ ማለት ያው ሴት ልጅ ብዙ ጊዜ እንትን ነው ብዙ አማቃቸውም ሰዎች አሉ በጣም ረጅም ጊዜ ይወዳሉ ምናምን፣ ግን የሆነ ክብር የሚሉት ነገር አለ። ፈለገ ብትጂ አትመጭም ነገር ነው የተለመደው ነው የምልሽ። እናንቺ ወጣ ብለሽ ነው ይሁን ጭራሽ ተንበርክሽ ነው ክለውቱ ላይ ደረግ በዚህ ልክ ሙሉ ካሜራውን ምናምን ነበር ምናምን የዛኔ ተመልካቾችን ግራ የሚያጋባ ነገር ነው ያደረግ የዛኔ። ምን አነሳሳሽ? ማለት እንዴት የቀለበቱ እንጃ ሊዋጥልኝ አልቻለ። ያው ብዙ ጊዜ የተለመደው አለ አሁን እኛ ሀገር ላይ ብዙ ጊዜ እንደዚህ ተንበርክቆ ምናምን በወንድ ልጅ ነው የተለመደ። አንቺ ደግሞ በጣም ወጣ ብለሽ ለምትወደው ሰው ምንም ታደርጋለህ። ማለት ሰውን ስታፈቅር ከልብ ከሆነ ለዛ ሰው ምንም ትሆናለህ ማለት ነው። አንተ አትሆነ አይ አሉ እኮ ማውቃቸውም እንደ እብድ የሚያፈቅሩ ሴቶች አውቃለሁ። የተለያዩ ሴቶች ማለት ነው ጀስት ኖርማል ፍሬንድም አሉኝ በጣም ነው የሚሉት። ግን የሆነ ክብር የሚባል ነገር አለ። አሁን ሴቶችን የሄዱ ይሄዱና አረ ከሱ ይምጣ ይላሉ እንጂ አይሄዱ ብዙ ጊዜ ነው የምልሽ። እስካሁን የነበረውን ነው የምልሽ። አንቺ ደግሞ ሙሉ ነገሩን እርፍስፍስ አድርግተሽ የገባሽ ምን እንዴት ተነሳሳሽ ነው ማለት እንዴት መጣለች?
ማለት እንዴት በየሊንገርክ ማለት ሳውን ስታፈቀር ምንም ታደርጋለህ ማለት ነው በቃ ማለት ውስጥ ከያል ነው እንትና ማለት ይሄንን ለላስተዳደር ምክንያቱም በእኔ ቦታ ብትሆን ታየዋለህ እና እኔ ዳንኤል እንዴት በየሊግላጸለ ማጣጣር ፈልገው ያ ተላንዴ ተፈጠረው ልጅ አይታችሁታል እንትና ሶፍት ስቴይን ታንክ እንዲ ዛሬ ለስኳር ነው ፈትሰስ ራስን በርታ እንድት ይሄ እኔ ዳኒ ህይወቴ ነው ሁሉ ነገር ነው በጣም ነው ሞት እንዴት ተረጋጊ? እህ ረጋጋ እንጂ ወጣበ እንዳልኩሽ ያው ብቻ ብታብታ ለካ የምትወደውን ሰው ማጣት በጣም ያማል ይሆናል በጣም ይሰበራል ረጋጋ ረጋጋ ምን ማረጋጋ ረጋጋ ሳንፍሽ አሁን እኮ እንደባለፈው እንትላንትና እንደዚህ ያለቀሽ ነበር ሁሉ ከእንባጀር ማለት በእንባጀር እስከመጨረሻ ዛሬ ፈገግልሽ እንደምንኛ ፈገግልን ጀርሰው ምንም ፈገግም ያስፈልገር እኮ የለም ታኒ ወጣው ረደኝል ቻለ እስቲ አሁን ምን አባት አንድ ቀን ይገባ ይሆናል ተረጋጋ እኛ ምን ይችላል ምን እናደርጋለን ከዚህ በኋላ ግን መጀመሪያ ተረጋጋ እንደዚህ አይደል መጀመሪያውን እኮ ስጠይቅህ እኮ ወይሽ ለኛል ወይም ቢለኛል አይደል ሁለቱ አማራጭ ውስጥ ነበር የነበረ አይደል እንጂ ፍቅረኛሽ አይደለም በታንቺ ፕሮፖዝ ምታቀርብለት ወይሽ ለኛል ወይም ቢለኛል ብለን ነበር እንደተበክናል ሆነ አንተ ፍይታ ሰውዋል በጣም ያማል በጣም ደግሞ ይግለስል ሲጋ ያማል የምትወደውን ሰው ማጣት በጣም ይከብዳል አልታደልኩም እኔ ከምር ልቤ በጣም የተሰበረው በጣም ዳኒ ማጣት ከባድ ነው እሱ ሲስቅ እስቃለሁ ደስታው ሁሉ ነገሩ ለኔ ሁሉ ነገር ነው አይታል እሷ ሰው ቤት ነው ሁሉ እንደሳቶኝ ሄደው ዳግም እንኳን አይሆንኩም ማየት አልችልም ያምን እኔ ለሱ ምን እሆናለሁ ህይወቴንም ሰጠዋለሁ ግን አልተረበኝም እንዴት ልክለስለት በዚያ ነበር እኮ ደግሞ ከጻፈቀተኝኩ ከረከበ አሁን ለፍልስ ይችላል እንዴ አንቺ አንድ ሰርፕራይዝ ይልሽ ነው የምትጠጪ እንዴ ታላቅሽ አይደል ራስሽን አረጋጊ ከዳኒ ወጥ ከዳኒ ፍጪ ወጥ ይሉ ከትላንት ጀምሮ ዛሬም ትላንትም እያባበልኩ እኮ ነው አንቺ ነው ያልኩት እንዴ ረጋቤ ረጋቤ ችግር የለም አይ ችግር የለም እንጂ ምን ማለት ነው እንጂ ችግር የለም እስቲ እናንተም ከነማ ጋር ቁጭ ብለሽ ትንሽ የነባን ማጫወቻው እኔም ደግሞ አንድ ሰርፕራይዝ ይኖረኛል እሺ ስለዛ እኔ መጣሁ የተጫወት ለፍቅር እ ግን እንደዚህ ማለቀስ አይቻልም እሺ ረጋ ብለሽ መልቀቅስ አይቻልም ነባ እስከመጣ ምንም መልቀቅስ የሚባል ነገር ነሽ እንዳትላት ታማኝ አቶኒ ጥብቅኝ ሻንድ ደግ ነባ አጭር ትችይ መጣ እሺ
ماي تاتوش من لا ميتة تانكر من لا تاتش أسف اون مزنا ناتني اللبش راس شن مقداتنا من اللبش من الماية تاتر مش تاتر ودل راس سمسش كيزي يال فارون دون مقرار يال تبك شون اگر سيهم منامن لكنش انت اللي يشلال كن راس شن قور تشتمن متامي چومن من يتمي قريب መጀመሪ አንቺ ስትኖሪ ማም አይደለ ለምን ያወራ ደሞ አልቀሰሽ ነው ስታል ያደርሽውስ ማም አይንሽ ለምን ተውላል እኮ እንደዚህ ማራስሽ ነው ማታስጨንቂ አንቺ ነው የምትሰለሽ እኔ ላግባሽ እሺ አንደሽ ደግግ ስትይ ነው የሚያምርሽ እህ እንደዚህ ሳቅ ማም ስትይ ነው የሚያምርሽ እሺ አንቺ ለክሳ ያምር ምሽማ ምሆነ ነገር ነው ምሆነ ላንቺ አለ ደም የተመይድ እኛን ሱም ቢቢልኛ እናቀባሽል ግን በጣም ነው ማለት የፍቅርሽ ልክ ምናምን በእውነት ይሄ በጣም የሚገርም እሱም ተጅበት ልክ ምናምን እንደዚህ ይሆናል ብዬ አስቤ አላቅም ማለት እንዴ ፍቅር ይዘኛል ብዬ አስቤ ከናላቅም ግን በጣም አፈቀርኩት ሳላቀው አደርኩት ደና ነው አይ ተስፋ ነው አንዴ መቁረጥም የለብሽ ተስፋ ማን ዳቆስጪ እስቲ ማይ ፍቅር እየተሰማሽ ጊዜያቶችን ታሰሽ ማለት ስታወሪ ቅድም ስለሰማው ነው ይሸኝሽ ነበር ምናምን ክፍለ ሀገር ከሄደ በኋላ ነው ማም ስቲ ነበር ፍቅር እንዴት ነበር አንዳንድ ጊዜ ይመስለክ ሳውን እንትን እነሱን ታቀው ካጠገብ ሲረቅ የዛ ሰው እንትን ታቀዋለክ ያጠገብ ይያለ እንደዚህ ግን ርቆ ሲሄድ በጣም አሁን በጣም ከባድ ነው ከዛ በኋላ እኔ ለተወሰነ ጊዜ አላየሁትም ነበር ግን አልነገርኩትም በርግጥ ግን ያንስ ረጋኛ ቢያስ ነበር እኛም በዛ ሰዓት ላይ ተረጋግተን ማድረግ እንችል ነበር አሁን ወደ የቀለበት እንትን ያረግሽበት እኛም ያልገመትነው ነገር ነው ሴት ልጅ ደግሞ በዛ ልክ ደምብርክ ካስት ጠይቅ ምናምን ተመልካቾች ራሱ አሁን ሲያዩት በጣም ማለት የሚገረሙበት ታሪክ ነው የሚሆነው በዛ ልክ ፍቅርሽን መግለጽሽ ሳይንስ ደምብርክ ከሽ ታገባኛል ብለሽ መጠየቅሽ ደግሞ በጣም ጀንዲት ብዬ ልንገርሽ የሚያስቀርም ነገር ነው አንዴ አዲስ ቀን አዲስ ነገር ይመጣል ራስሽን እንደዚህ ነገር መግዳት ይለብሽ እንደዚህ ተሰሰሰ ማለት እንደዚህ ተሰሰሰዎች ራስሽ ማውጣትኛ ተናንተና ደንግጠን ነበር ባልሹ ነገሮች ምናምን ራስሽ እንደዚህ አደርጋለሁ ምናምን ስትይ ትንሽ ደንግጠን ሶፊም ትንሽ ደንግጦ ምናምን ነበር ተደውለን ነበር ለሊት ላይ ምናምን እና ትንሽ ደንግጦ ነበር ዛሬ እንድትመጪ ያደረገውና በአጋጣሚ ደግሞ ስልክሽ ብቻ ነው አራሻሽ ስለሌለን ደግሞ ስልክሽ ካልተዘጋብን ማግኘት አንችልም እና ትናንትናም የሸኘንሽ በዛ ምክንያት ቤትሽ የመጣ ነው ለዛ እስቲ ሶፊን እንጠብቀውና እንግዲህ ምን ይዞ ሊመጣ እንደሆነ በጣም ጥሩ ተመልካቾችን እንግዲህ ከብዙ ስልክ ዳጋግም ደውዬለት ከብዙ ስልክ በኋላ ናሽ ሰፈር አወራሃለሁ ብሎኛል ወደሱ ጋር ይሄድ ነው የሚገኘው እስቲ ያው የተፈጠረ ነገር እንግዲህ እንዳያችሁትም እስቲ ያለው ነገር በእናትህ ምንም እንቅልፍ ደስደኛ ሳይለማታ ስለዚህ በእናትህ ማሳደሩ ላይ አልፈልኩም ይሄን ነገር ማቆየት አልፈልኩም ስለዚህ ዛሬ በእናትህ ናሽ ሰፈር እና እናወራለን እናም ብሎኛል ሰፈር ሂጅ ደውልለታለሁ እሷንም ወደ ዋራ ነው ይብያታለሁ ቢሮ ትራፊክ ቢታሉ ሪቪው ነው እኔ እቺ ወጥቼ እሱን ይያዋርቸው ምናምን አለው ነገር እሱ እንደምን ነው ማለት ነው ሞክራለሁ ተመልካቾች
እንግዲህ ደውዬለት ነበር አሁን እየመጣው ነው ምናምን ብሉኛል እየመጣ ነው የሚገኝ ከሱ ጋር ትንሽ ቆይታ እናደርጋለን ስልክ እንደምን ያሳማኝ ነው ሞክረበት አመጣ ሰላም ነው ይቅርታ እንግዲህ በጣም አስጨነኩ መሰለኝ ችግር ያለው ነገር በቃ እንደተረዳኝ አሁን እሷ መጥፎ ሙር ላይ ነው ያለችው ስለዚህ አንተ እንድትረዳት ብቻ ነው ፈልገው እሺ ችግር የለም አይደለ እሺ ችግር የለም አዎ አሁን እሷ ለምን ቢሮ ነው ያለችው እኔ ጋር ይሄ ማውራት ይችላል እሺ ስራ ስትሆማ አዎ ችግር የለም ይቅርታ እንግዲህ ሰላም ስትሆን ችግር የለም ችግር ጋሚ ሄጂ ምናም ለማውራት ሞከርኩኝ ማለት አላ በተረዳት ብዬ ነው አንተ ማለት ችግር የለም ተረድተኛል አሁን ተረድታ ታብይ ተስፋራ ጋር አይደል አዎ ችግር የለም ያለ ነገር እናያትና ከበቱ ስንላ ያለው ነገር ካንተ ጋር ማውራታቸው አንሰላ አዎ አብዛኛው ነገር ያለው ነገር ነግረኛለች ታጫው ስለዚህ ምን ይጣራው ነው ማለት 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 ነው ማ
እዚህ እንደማሳም ነው ይሄን ይችላል ወጥቶ ይሽማል እዚህ ድረስ የመጣው በማላችን ሰው ነው ይሄ በጣም ስራ ቢዚ ነው እና አንቺም ደግሞ ወንፋለ እና የገባሽ ህይወት እንደመጣች ስለዚህ ተጣጣሉ ማላ ካጠገብ እንድትረጂ ነው ዳኒ ደስ አትበል
أني تكون فلك جرب لما يكربكم أني نسو فكرني فلك أبو أكلم ده تاني زيهم زيد رأس راجل ما طول مارد سنون لا ما أشتكي أني نم كيوتين توشي سلافة لكم الباشارة كلهم سيدوش لما لم يتعلم لنا أني كل مكامل نسو فكرني فلك عجل أنا ما أتفلك ولا أتفلك ما تلومني. بقى تتوهين. أقول ناظر زيدي أنا بقى. أنا من. أنا لما أقول أتفلك ما أتفلك ولا أطير ولا هذا. منو ما أتفلك؟ منك هذا؟ منو أنا؟ إذا ما تعرف ولا نيم تعرف. أزي لا من نيم. لا من نيم تعرف أزي. وطا كويس كويس سوف يا دان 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 ارى من دنيا يدركوا باغزاليه من هنا نو ها من دنيا سيبان هذه لما الناس تي ودي زيغا قوي اذا سوفي متن عندي ነው ደስ ማለት የማይደረግ ነገር እኮ ነው አንተ ራስህ ያረክማ እዛ እሺ ብለህን መተህ እንደዛ ከረክ ማለት አሳምነህ ምን ትችላለህ እኮ ሴት ልጅ ላይ እንዴት እንደስታረጋለ ማን ይረዳል ማን ይረዳል አንሷን አይደለም አንተ ያለበት ወንድ ልጅ ነህ እሷውን በጥፊ መታት እዛ እንደዛ ገፍትራሃት ሄደ ምናምን በነገራችን እኔ እንጃ እንደሷን ይወድሰው አታገኝ እኔ እንደኔ የምልህ ማለት ማለት ያረከው ነገር ራስ ማለት ተገብ ያደል ፍጹም የተለየ በጣም ፍጹም ሚያስቆጣ ነው ወርን እየሰራ ሴት ልጅ ላይ እጅ አይነስ አቃጥ ጭራሽ ካሜራ ፊት እንደዛው እኛ እንደዚህ የጠራናት ትናንትና አዳሯን ያለቀሰች አይኗ እንደዛው ነው ያያየነው አይደለ አሁን እንድጋሚ ሌላ ህመም ሌላ ነገር አሁን ምትሉን ምታሩን እንት ደግሞ አስብ ሴት ልጅ እህትለ እናት አይደለ እንደወለደች አንተ እንዴ አይደለም አንተ አትይ ማጠጥቀኛ ደሆነ መምታት ብቻ አይደለም በቃ አምትና የተናገርከው ንግግሩሽ በሙሉ እኛ ዛጋ ብናወራ ኖሮ እንደዚህ ጣልቃ ብንገባ ኖሮ ሌላ ነገር ይፈጠራል ብለን እሺ ስለኔ በቃ እኔስ ሻለውበት ነው ምንድነው በቃ አይደለም ተጋጭ ሰው ልጅ አንተ ካልቀረብከው እንዴት ብለን መጣቀው አንድ አካባቢ ናችሁ አይደለ ትታወቃላችሁ አይደለ አሁን ተው እና ሁሉም ምን ለለብረትም ብለው ነው ተባረ አይደለ አረዳኝ ማለት እኔ እንጃ ሶፊ ምን እንዳየው ነው ተናደል ምን እንደምናረሷን ብቻና ልሸኝ ና ሊፍቱ ጋር ሰድ የማይደረግ ነገር ነው ያደረከው ጭራሽ ማለት ከሰውኛ እንትን የማይጠበቅ ነገር ነው ያደረከው ስልኬንም ትጭ ስልኬን ሰጠኝና ጭራሽ ሊያይ ነው ከዚህ በኋላ የማይፈልገው ሶፊ ሊያይ ሁሉ አይፈልግ አሁን ካረክ በኋላ ምን ጽጽቱ ምንም ትርጉም የለው አሁን ድጋሚ ይዤ መግባት ይችላል ግን አሁን እንዴት አመኝ እዛ እንደዛ ብለህን መጣ አሁን ድጋሚ እንዴት አመኝ ይዤ አስቀባ እንደገና ስልኬን ለማንኛውም ምንድነው ቀስ ያሰቀው አንተ ያለህበት እኛ ያልገባን ነገር ምንድነው እስቲ አንድ ሙለት ሴት ጋር ቀርብ ያቃ ከባረለ ሁሉም ንብረቴን እንጂ እኔ ማንዝ ባዝር ብሎኛ አይተኛ ቀን ለንብረቴ ሲሉ አይደል ሁሉም የሚጠቀም ባዶ ጀምብየንም አቃድ ሁሉም እንደማይረቁ እሷም ታቃለች በዚህ ልክ አብሮ አደግ ሆና ያንደ አካባቢ ልጅ ሆና በነገራችን ላይ ሀጥ ንብረት የሚገኝ ነገር አንተ ብጭንቅላትህን ከንብረት ጋር ከሀጥ ጋር እንደዚህ አይነት ነገር ጋር እንትም ማለት የለብህ እንዴ እንደውነት ስለነገር ማለት ማን ሳይቀርበኝ እሷ ማን እንኳን ወንድ ልጅ ተምርኩ የሚጠይቃት ሴት ነች እኔ እንጃ እኔ ብቻ አላቅም ስልክን መስጠት ስልክን ስጠኝና አልደውልልኝ እና ሊፍቱ እዚህ ጋር ነው አላሳይ
እሺ ባትመጣልን ይሻል ነበር ለኛ ደግሞ እንደዛ ይሻል ነበር እሺ እኔ ምን ላድርግ እስቲ ለእኔ ምትስሪ ተረዱ ሁላችሁም ለሷንም ታግዙት እኔ አንደበት ነገር አጀንታችሁ ምን እኔ ስቁጥ ውስጥ እኮ ነው የገባሁት ሰለየት ተሰባቆለ ምን ማታታል ነበርብህም ለምን ገባበ በቃ አደውልላል ና በቃ እንት እንደዚህ ነበርም ከኔ ጋር እራሱ ከወረቁ ያለው ነገር አንቺ ያለሽበት ነገር እንደዚህ አልነበረም የሚነገር ማለት አንቺ ያለሽበት ሙሉ ነገር ነገር በቃ ይረዳሻል ብዬ ነው ነገርሽ እንዴ ወጣ በይልኝ ይቅርታኔ እንደሰው ሰጥቶሽ ማለት እጅ አውርቼ እኮ ነው በቃ ያለሽበት ሁኔታ ነገርው በቃ እሺ ችግር የለውም አረጥ እሺ ይቅርታሽ ችግር የለውም እንዴ ወጣ በይልኝ ማለት ቆሎ ነው ለበቁ እህ ይሄ ነገር ለተነከርሽ ነው የምጣሽ ተዛው እንዳቆርሽ የተሻለ ሲተሻለ ነገር ይመጣል ግዴ ምን ተበጅበታለች እንጂ አይበዛብሽ አላሽን አጠንክሪ እሺ ካለዳን ይወት በጣም ከባድ አንቺ እኮ ነው ትንሽ ነው እንዴ በጣም ከባድ ትይት ይቻላል እሺ ረጋብል ተረጋብል ረጋብል አንቺ ነሽ እኮ ወዳለው ካል አይደል በቃ ምንም ያደረክሽ ነገር የለም ጥቁም ፈልገሽ አልመጣሽ እንግዲህ ካልተረዳሽ ምን ማድረግ ይችላል ወርታ በይልኝ እሺ እንዴ እሱን አልተበሽ እሱን የጎደለበት ምናልባት እኮ በሱም እኮ ሌላ ሴት ምናምን እንደዚህ ወይ ለጥቅማ ፈልጎት ቀርቦት ይችላል ሁሉንም በሱ ይያየው ሊሆን ይችላል ታክ ማንቺ ወርታ በይልኝ በቃ እንዴ ያው እኔ እራሴን አጠፋለሁ በእናትሽ በእናትሽ ለኔ ይብለሽ እሺ እሺ በይኝ እሺ ለኔ ይብለሽ ገባኝ በቃ እንግዲህ የሆነ ሰዓት ላይ ረዳሽ ይሆናል ትክክል እንደምትወጪ ከልብሽ እንደምትወጪ ጋር ሆነ እሺ ረጋቤል እናቺ እንደዚህ አልጠፈቆም ከመጀመሪያው ጀምሮ እየቀረጸ ምናምን እሱ ጋር ሄደን ሰፈሩ ሄጄ ፈልጌው ማለት እንደዚህ ለዚህ ነው አንንም ለምትስማማ ነው ያለው ነገር ሁሉ አስረድቻለሁ አንቺ ያለሽበት ሁኔታ አስረድቻለሁ ቀጣሽ እንት ቀጣሽ አባ አቋርጦ እናተ በቃ ተመልካቾቻችን እነሱም ከመጀመሪያ ጀምሮ እያዩት ነው ታየን ሰርፕራይዝ ነው ያለው ይቅርታ ግን እሺ ሁሉ ነገር ከሚያረጋግጥ በቃ አባ አቋርጦ በቃ ከዚህ በኋላ ምንም እናወራው ነገር አይኖር ይሄን ይመስላል እንግዲህ እሱ ነው ጉድለበት አንቺ አይደለሽም እሺ ያለውን ነገር አስረድ ተፈረው ንጹህ ፍቅር ነው እየሰጠሽ ያለሽ እንግዲህ ያልገባ ካለ ምንም ማድረግ አይቻልም አንቺ ደግሞ የተሻለ ሰው ነው የምታገኝ የተሻለ ነገር ታለሻለሽ ካለ ዳንዮት በጣም ከባድ ቻበርታ ቤልኝ ራሴ ላይ ነገር አደርጋለሁ ምናምን እንጂ ማለት ነገ እሱ ፍቅርሽን እንኳን አምኖበት እንኳን ቢመለስ አንቺ ስትኖሪ ነው ሊኖር የሚችለው አገኘሽኛ ታማሪሽ ወርታ በይልኝ ታማሪሽ ስለዛ ነባ ተመልካቾች እንግዲህ ይሄን ይመስላል የነበረው ቆይታ እና ዳልቻ ነው ተበቁ ምን ማድረግ አይቻልም ለማንኛውም የዛሬ ቪዲዮ ላይ ምንም ምለው ነገር የለም እኔ እንደበር ወርቀት ካልቻናል ሰነድ ስኮናችሁ ለሼር እና ሰብስክራይብ ማድረግ ቻይም ስለማታለች እዚህ ጋር ነው ነባ አቋርጥ ከኔም ስም ቪዲዮ ይተረብሽ ሄሎ ሄሎ ዳኒ ወይ እንዴት ነው ሰላም ነው ሰላም ነው አለ አወከኝ ነባ ነኝ አዎ አውቄ አሩ ሰላም ነው እንዴት ነህ
አለን መስገን አለን አለን ደውልልሃለሁ ብዬ ያው ትንሽ ይረጋጋ ብዬ ነበር ያልደወልኩልህ ለዛ ነው ሰላም ነው ሰላም ነው ሰላም ሰላም ሁሉ አሪፍ ነው ሁሉ ሰላም አለን አለን ያንን እኮ ስለልጅቷ ላውራህ ብዬ ሶፊኛው አናዶ ትንሽ ነገሩ ትንሽ የሚያበሳጭ ስለነበረ ያው አንተ ካረከም ድርጊት አንጻር እኔም ተጸጽቻለሁ በጣም ልጅቷ ጋር አሶ ለሜል ሞክሬ ነበር እሺ ሄደ ነበር ሄደ ነበር ግን ያው በጣም ያለችበት ነገር ጥሩ ስላልሆነ ኦኬ በቃ እኔም ትንሽ ያረኩት ነገር ይት ስለጸጸተኝ በጣም በቃ ሼም ይዞኝ ምናምን ነው አላለ ነገር አሶ በጣም ይከብዳል ያለው ነገር ከባድ ስሜቱ አይደለ በጣም አይ አይ ያው ነው ሁሉ ከሰራው ክልጥ መስጠት ነው ከራክም ማለት ነው እኔም ልጅቷን ምናምን ሶፊ እንደዚህ እንትን አውርቷት ነበር በስልክ ያው ያለችበት ሁኔታ ጥሩ አይደለም አዎ ጥሩ አይደለም አይቻለሁ ነገር አዎ ናውን ከናተከ ለለን አጣውኔ ያሰብኩ ነገር አለ ያው እኔ ማመጥቼ ራሱን ባወራ ተናም ብዬ ነበር ሶፊንም ባናገረው ማን ብዬ ነበር አሰበኝ እንታገናኝ ነበር አንተም ያው ካለ ላውራችሁ ነበር እኔ ችግር አገናኛለሁ ግን አሁን ባለበት በጣም የተናደደበት እሱ ሊመጣ ነው ምናምን ካልኩት እሺ እንደማይለኝ እርግጠኛ አንተ እሷን ለማግኘት አልሞከርክም እንደዚሁ አዎ በጣም ፈራው ያረኩት ነገር ያው በጣም ስለጸጸተኝ አይደለ አዎ በጣም በጣም ነው ከባድ ከባድ ነገር ውስጥ ነው ያለው እኔ ራሱ ለካና ለከማንተም አዎ አቃለሁ እና እንደምንም እስቲ እሱንም ይቅርታ ለመጠየቅ እሱም እንዲያናገረልኝ እንድጋብኝ ለመጠየቅ ነበር እንደውም እኔ ያሳብ ፍላጎት ኦኬ ማሽ መቻል ታዲያ ማለት ሶፊን አሁን እንደዚህ ነው ምናምን ካልኩት አሁን ስራ ላይ ነኝ ምናምን ነው የሚለን ስራም ስለሚበዛብን ስለዚህ እንደዚህ አሳቻ ሰዓት ብትገባ ይሻላልና የሆነ ሰዓት ላይ እንትን በለኝና መች መቻል መች ቀን ምናምን ነገርኝና መች መቻል አንተ እኔ ማሱ ፍሪ በሆነበት ሰዓት ነበር አሳቤ ግን እንደዛ የማይመቸው ከሆነ በቃ አንድ ቀን ገብተህ እኮ ኤኒታይም አንተ ዝግጁ ነኝ የሆነ ሰዓት ደውልልህ ዝግጁ ነኝ እኔ በጣም ዝግጁ ነኝ እኔ በቃ የነገር መከላከል ነው ፈልገው በጣም አልሆነ ነገር ውስጥ ነው ያለሁት እኔ ራሱ ኤኒታይም ይመቸኛል ያ አንተ ውስጥም የሆነ ነገር የሚመላለስ ነገር ይኖራል ስለዚህ እሺ ልክ እረፍት የሆነ ሰዓት ላይ የሆነ ሰዓት ደውልልህና እሺ ወይ ቴክስት አድርግልሃለሁ ትመጣለህ በቃ ቀጥታ ስቱዲዮ ራስህ ትመጣና እሺ እንድታወራው ነው የምንኖርበትን ሰዓት እነግርሃለሁ እሱም የሚኖርበትን ሰዓት እነግርህና ትመጣለህ በጣም ደስ ይለኛል እንደዚህ ይሻላል እሺ በጣም ነው ማመሰግነው አንተ እንደራስህ ችግር የለም ዳንኤል ችግር የለም ብቻ ያው አንተም እንትን ብለ እንደ ድጋሚ እንደባለፈው ነገር እንደማታደርግ ቃል ገባልኝ አረ በደንብ በፍጹም በፍጹም መቼም አላረገው ነገር ቃል ገባልኝ በቃ ዳንኤል አደራ እንግዲህ ይሄንን ድጋሚ እኔ ሪስክ ወስጄ ነው ድጋሚ ከሶፊ ጋር እንዳልጣላ ልጅቷንም እንዳናስቀይማት ችግር የለም ችግር የለም ችግር የለም በእኔው ነው እሺ እኔም ስለምፈልገው ነው እሺ እደውልልህና ወይ ቴክስት አደርግልህና ትመጣለህ እሺ ትመጣለህ አረ ያው ቀረጻም ቢኖር እንግዲህ አቋርጥ ምናምን እንደምትገባበት ነገር ነው አንቸቻለሁ እሺ እሺ በጣም ነው ማመሰግነው እሺ ዳኒ እደውልልሃለሁ አባስ እሺ እሺ ደው እጠብቃለሁ እሺ እሺ አባስ ይቻ ነባ ነገምር ፕሮግራማችን ነገምር እንድቀርጻለ እሺ የድሪያችን ወይ ስልካ ላይ ነበረች አምን አልካት እንዴ ነው ምንም አልወጣም ምንም ሰላም ከይ ነው ቆራ ሻሽ ምን አላክልን በላተና ሳጋ አዲስ አበባ ሰኔ ብላኝ አለች አዲስ አበባ ሰኔ አለች ወሰንም ትንበያተና ሰላም ተዛዛል አይ
من تعرفها من تعرفها من تعرفها من تعرفها من تعرفها من ነገር ማራጭ ፈልጋለሁ ያለው ነገር ስላለ ባለፈው ስልኩን ስለተቀበልኩት እኔ ነኝ ያለው ነገር ያወራነኩ ባለፈው ምን ብለህ ነበር የመጣው ያለው ነገር አስረዳህና ማለት አውርቼ ነበር አይደል ሰፈር መጥቼ ያልከኝ ምን ነበር ልጅቷ እየተጎዳች ነች ራሴን እንደዚህ አደረጋለሁ ያለው ነገር ሙሉ አስረድቼ ነበር እሺ ምን ብለህ ነው የመጣው አሁን በመጀመሪያ ሁሉ ተረጋጋና ምን የሚያረጋጋ ነገር አደረክና ነው የሚያረጋጋ በጣም ይቅርታ አልጠይቀህ ፈልጋለሁ ለምን ነው የመጣው ለምን እንዴ መጣህ እኮ መጣህ ነው እርከው እኮ ማለት ልክ ነው ልክ አይደለም ምንም ተጠጥቼ እኮ ነው የመጣው አንተንም አሁን አሁን እሺ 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 ችግር የለውም እሺ ጨረስክ አይደለም ሶፊ እኮ አንዴ ማለት ማውራት ፈልጋለሁ ያለው ነገር ስላለ ምን እኮ እንስማ እስቲ ምኑን ሌላ ሌላ ነገር እንስማ እሺ መጀመሪያ ይቅርታ አረክል ማ አልገል በጣም ይቅርታ ማረክ የሌለብኝ ነገር ነው ያረኩት እና ምን እንደምልህ አላውቅም ሰሞኑ ምን አይነት ነገር እያሳለፍኩ እንደሆነ እኔና ፈጣሪ ብቻ ነው የምናውቀው እና በጣም ተጸጽቻለሁ ልጅቷንም ራሱ ይቅርታ ልጠይቃት ነው የፈለኩት እና እሱንም አንተ እንድታመቻችልኝ በእውነት ከልቤ አሁን ደግሞ ረግጣት ልትሄድ ነው ባለፈው ወጥ መጥቶ ትሄድ እንደውም ቢሆን አገባት እኮ ፈልጋለሁ ቀለበት እኮ ገዝቼ መጥቻለሁ እዚህ መተ እንዲቆርጥልሽ ፈልጌ ነው እንዲቆርጥላት ለኔ አናገርኝ ምን በሚገባት መንገር ላስረዳትም እንዴ ገብቶኛል በጣም አሁንስ ቢሆን የመጣው በምን ለምን እስቲ ማለት እሺ ፕሩቭ አርግ አሁን እኮ እኔንም ያለውበት ነገር እኮ ብታውቀልኝ ደስ ይለኛል ማለት ካለፈው ህይወቴ በጣም ብዙ የተጎዳዋቸው ነገሮች አሉ አባ ካንድ ሙለ ሴት ለኔ ሳይሆን ንብረቴን ብለው ተቀቀርበው ብዙ ይካዱኝ ብዙ ነገር ያደረሰብኝ ሰው ነው በሷም በኩል ሳይሆን በኔንም በኩል ብትረዱኝ ደስ ይለኛል እና ተጸጽቼ በቃ ይቅርታ ልጠይቃትም በዛውም ላገባትም ፈልገው ከባ አይደለ ከልቤ ማለት ነው እሺ አሁን እኔ አሁን ያልገባኝ ነገር አሳምነኝ እሺ አሁን እንድትተባበር ነው የመጣሁ ይመስለኛል አይደለ እንድትተባበር ነው እንድትተባበር አሳምነኝ ማለት በቃ እሷ በጣም ጥሩ ሰው ነች ለኔ ከጎኔ ረቃኛ ታክ አቃለ ነግረኛለች ያለው ነገር ምን ነግረኛለች አዎ ማለት በቃ ብዙ ሴቶች እንደዛ ስላረጉኝ እሷም እንደዛ መታረገኝ ስለመሰለኝ ገባ አይደለ እንጂ እኔ እሷንም እኮ ጠልቻት አይደለ እናንተ እንድትስማማኝ ነው ፈልገው ከልቤ የሚቀርሳ ተንበርክኬ ራሱ ላረግላት ፈልጋለሁ እሷ እንዳረገችው እኔ ላረግላት ፈልጋለሁ እና እንድትተባበረኝ በጣም ነው የምፈልገው ይቅርታ እንድታረግልኝ በጣም ተጸጽቼ ነው የመጣሁት እንጃ ነው አምነህበት ነው ማለት አምነህበት ነው ባለፈው ያደረግን ነው ይጣው እኔ ይቅርታ ከጀርባ ምናምን አይመቸኝም ፊት ለፊት ነው እያወሩ ያለሁት ማለት አምነህበት ነው ባለፈው ያደረግን ነገር እዚህ አይተኸዋል ድጋሚ እንደማይጎዳት አሁን እኮ ትንሽ እየተረጋጋች ነው እኮ አይደለ ጸበሉን ጀመረች ብለህ ነበር ለላት ጀማሪ ችግር ተጣጥቼ እኮ ነው ለዛ እኮ ነው የመጣሁት እኮ ያለችበት ነገር ስለማውቅ ይቅርታ እንድታረግ እኔም እኮ ተጎድቻለሁ በምን ምን ሆነ ምን ሆንክ አንተ እስቲ የተጎዳ ይሄን ተጎዳ በለኝ ምን ሆንክ እንዴ ካንዴም ሁለቴ መጀመሪያ እኔ ነኝ እንደቆ አደፋፍረት እንደምንም ብላ ቀለበት ልታስርልኝ እንጃ አልጠበቁም ይረስ በዛ ልክ እኮ ግን
ቢያንስ ፍቅርህን እንኳን ደግልጽልህ አደፋፍራት ነኝ አደፋፍራት ይየመጥቼ አላወራህንም ጥላህን ይርክ ለይስተው ዛራ ሲንካላ ጠፎን ምና ምና ማለት ኦኬ እሺ እሷን አረጋግጨት እንደምንም በየበነጋታው እንቅልፍ ቆልተኛው እሺ ቢሮ ይየመጣ እንዲቆርጥልሽ ፈልጌ ነው ይሁንሽ አውራሽ እንዴት እጅን ሰነዘርበታል ምን ሆነ የገባ ነገር የለም ምን ሆነ የገባ በእውነት ይገባኛል እኮ በጣም ተጸጽቻለሁ አሁንም እኮ የምስልም እኮ ተዘዘትኩ እኮ ምን እንዳረግ ነው የምፈልገው ከዚህ ተንበርክኬ ነው ይቅርታ ልጠይቃት እኮ ወስኛለሁ ካንድም ሁለቴ ሄጄ አይቻታለሁ ግን ያው አልጠየቅኳትም ከሩቅ አይቻታለሁ አሁን በጣም ተጸጽቻለሁ ከልቤ ነው እሺ አሁን ምን እንደታረቀ እኔ አሁን እሺ አንተ እንድትተባበረኝ የምፈልገው እኔ እና እሷ እንድታገናኝ ተንበርክኬ ለዘላለም ከእሷ ጋር እንደምን ቃል ገባለሁ በእሷም በአንተም ፊት ቀለበት እንድታገባኝ ነው የምፈልገው በጣም በጣም ደስ ይለኛል ማለት ያው እሷ እንደምትወደኝ አቃል ፍቅርም ያው በመላመድ እንደሚመጣ አቃል አምናለሁ ያው እሷም ካንዴ ሁለቴ ልጠይቅ መታለች አስቸግራለች እኔም ዛሬ ላስቸግር ከእሷ ጋር እንድኖር ከእሷ ጋር ይወት ከእሷ ጋር ልጆች እንዶል እንደውም ክርስትና አባት አንተን አረጋለሁ የምር በቃ በጣም እኔ በጣም በቃ ተጸጽቻለሁ ከሷ ጋር መኖር ነው የምፈልገው ይሄው ላገባት ራሱ ይሄው ቀለበት ዝም ብዬ ገዝቼ ነው የመጣሁት ለሷ ብዬ ማለት ነው ቀለበት እና ከልቤ እንደተጸጸትኩ አምነህ ቆይ ቀለበት አንተ እዚህ የመጣው ሰው ቀለበት እዚህ ስለመጣችን አይደለም በቃ ቢያንስ እንድትረዳኝና የሷ መሆን እንድትልም በቃ የፈለኩት እስኔው ምን እንደምለ እኔ የግራ ገብቶኛል ማለት እድል ብሰጠው ደስ ይለኛል ወይ ደሞ ይገባል ከዛ አንድም ሁለት ሶስትም ሰው ይሰጣል እድል ብሰጠው በጣም ደስ ይለኛል እጄ እኮ አዩ እኮ ባለፈው ያደረኩት ነገር እኮ ነው እንኳን ይምሩልኝ አንዴ ብቻ ተረዳኝ እባክህ እስኔው እኔ እሷን ይቅርታ ከልቤ ነው በቃ መጠየቅ እንፈልግ አይ ምን አለ መሰለኝ የኔ ጉዳይ አይደለም የሮታችሁ ጉዳይ ነው እኔ መሀል ላይ የምችለውን ያህል ለማስማማት ሞክራለሁ አው እሺ ወቀድላ ግንታል ለአልችል እንደምን ተባበረ ዘግጁ ነኝ አሁንም ቢሆን ግን አሁን ድጋሚ የባለፈው እንሰጥም ሰራ ኮን ጻፈ ከኔ ጋር ነው አልሰራ በቃ ከኔ ጋር ነው ማለት ተስፋ ሰጥቷት ባለፈው መጣ ደሳላት ድጋሚ ከሸፍኩ አሁን ለመኖር እየሞከረች ነው ያገለች ነው ያለች ብዙ ነገር እያደረገን ያለው ድጋሚ ተስፋ ሰጥቷት ኮነ ወይም ደግሞ አሁንም እየረበሽች ነው ልትል ከሆነ በቃ ተዋል እኔ ነግራ አይደለም ተጸጽቼ ነው የመጣሁት እሷንም ያለችበት ነገር አጣባው ያው ካንድም ሁለቴ ነገር ያለው ያው ተረዳኛለ ብዬ ስለማሰብ ከዚህ በፊት ያሳለፍኩት ህይወት በጣም ከባድ ነው እንደዛ አይደለም ልክ ነህ እኮ ምናልባት ከዚህ በፊት ንብረት አለው ነው ምን ብላኛለች ለሱ ቀርቦ ሊሆን ይችላል ሁሉም ሴት ግን እንደዛ አይደለም ብቻ ለማንኛውም እሷ ጋር ልታገናኘኝ ብቻ ነው ፈልገው እሺ እሺ እኔ የምችለውን ያህል ሞክራለሁ እሷ ጋርም ደውልላታለሁ ያለው ነገር አስረድቻት እንደዚህ አይደለም እስኪ ብረን ብንዘጋጅተንም ታስበን ምናምን እሷ መጀመሪያ እሷ ካላመንከኝ አንተ ፊት እዚህ ጋር ተንበርክኬ ጠይቃታለሁ እኔ ችግር የለውም እኮ አሁንም እኮ እሷን ያለውን ነገር ብቻ አስተካክልና አሁን ግን አይደለም ዛሬ አይደለም ቆይ እሷ ላውራት እሷ ጋር ያለውን ነገር ምናልባት አርፍ ደህም ሊሆን ይችላል እዛ ሰው ሰው እንደዚህ እንደተጫነቀ አይደለም እኔ እኮ ባለፈው ያደረገው ነገር አሁንም ድረስ እየመጣ ነው እየነደኝ ነው ያለው ለማንኛውም እሺ እንደዚህ እናድርግ አንተ አሁን ይሄድ እኔ ያለውን ነገር ሰላማውራት ልሞክርና አንተ ነው መቼም ይዘው የመጣው እሺ ለማንኛውም ስልኩ አለ እሺ በቃ እንደውልልሃል ስለዚህ እኔ እሷ ላውራትና ያለው ነገር ከሷ ጋር ልጨርስ ፈቃደኛ አሁን እንት እንዳል ይረወል ላትጨንቅ መጀመሪያ እሷ ጋር ያለው ነገር እናስተካክል ፈቃደኛ መሆናውና ያለው ነገር እሷ ጋር ከጨረሰን በኋላ ፈቃደኛ መጥቆነ ወይም ደግሞ አዲስ ነገር ካለ አንተ ነሳውታለህ ማለት ነው እሺ ይተባበረን ይችላል ማለት ነው እኔ ዝግጁ ነኝ መጀመሪያም እኮ ፍላጎት ኖረኝ እኔ ምንም የምጠቀመው ነገር ኖሮ አይደለም ፍላጎት ስላለኝ ነበር ከእናንተ ከኋላ ከኋላ እያልኩኝ ነበር አሁንም ዝግጁ ነኝ እናንተ ስለዛ እንሞክር
እርታ በል በቃ አዲስ ነገር ካለ ደውልልሃለሁ። ይቅርታ ግን ማለት እኔ አሁን የባለፈው ነገር ሆኖ ነው እንጂ ባህሪ ሆኖ አይደለም። ማለት እንድትገናኙ ስለማልፈልግ ምናምን አይደለም። ደስ ይለኛል፣ ደስ እያለኝ ማገናኛቸው እሱ አይደለም። ባለፈው የተፈጠረው ነገር ነው አሁንም ደሰለው ያለ እንጂ ምን ሌላ ነገር ኖሮኝ አይደለም። የግል ችግር ኖሮብኝ አይደለም። ስለዛ ይሄን ይመስላል። እንግዲህ አዲስ ነገር ካለ በነባ በኩል አሳውቃለሁ። መጀመሪያ እሷን ያለው ለዋት ይመጣ ደስ እያለኝ ነው። ነባ ከመጀመር ጀምሮ አውቀ ነው። ከመጀመር ጀምሮ ማለት ምንድን ነው? ካሜሮን አብርተሃል? ካሜራ ስንት ጊዜ ነው አብረን እየሰራ? ለማንኛውም ተመልካቾቻችን የሚፈጠሩን የምናየው ሆነ መጀመሪያ ልጅቷን ማውራት አለብን። ልጅቷን ከምን ማውራት ስላለብን ልጅቷን እናወራትና እንቀጥለዋለን። አይሻልም? ስለዛ መጀመሪያ ከልጅቷ ጋር እንጨርስ። እነዛ ሚሻል ይመስለኛል። ያው እሱንም ተሳሳይቶት እኮ ደስ ብሎኛል። ያው መቶ ምናምን የምር ከሆነ እንደዛ ልጁን ባለፈው አይተኸዋል። እንደዛ ካልሆነ የምሩ ከሆነ ደስ ይለናል። እኔና አንቺ ጀርባ ለጀርባ ምናምን ጀመር አይደስ ይላል። እናዶኛል። ባለፈው ሄዳል ሰፈሩ ሄጄ ነው ይዤው መጥቼ እሽቶ ውስጥ አለፈ። ለማንኛውም እስኪ የምንችለውን እንሞክራለን። ልጅቷ አፍቃረኛ ከሆነ ደስ አየው ነው። እንግዲህ ተመልካቾቻችን የሚፈጠሩን የምናየው ይሆናል። አብራችን ቆዩ። በጣም ጥሩ ተመልካቾቻችን፣ እንግዲህ ያው የተፈጠረውን ነገር አይታችሁታል። ያው የሚያስጠላ ነገር ነበር የተፈጠረው። ሆኖም እሷ ያለችበት ሁኔታ በጣም ያስጠላ ነበር። የዛ ራሱ እንደምንም በቃ ራሴ ነው ነገር አደርጋለሁ ሆን ያለች ሌለ እያስፈራራችን እንደምንም ብለን አረጋግተን ያለውን ነገር እንደዚህ ባይሆን እንደዚህ ይሆናል ምን ያለውን ነገር ሙሉ ነግረናት እንደምንም ብለን አረጋግተናታል። እስቲ አሁን ደግሞ ያለችበትን ነገር ደግሞ ሁኔታ ደግሞ ከእናንተ ጋር ደግሞ ደውዬላት እስቲ ምን ላይ እንዳለች በዛውም ቼክ የምናደርግ ይሆናል። ቴል ደውላት እና ይመቻት ከሆነ ያለችበትን ሁኔታም በዛውም ትሳውቀናለች። ሄሎ ማሂ፣ ሰላም ነው? እንዴት ነሽልኝ? አለን አለን። አወቅኛ ሶፊ ነኝ። ሁለት ሲም ስላለው በዛኛው ከደወልኩ ብዬ ነው፣ ካላወቅሽኝ ብዬ ነው። እንዴት ነሽ? ምንድን ነው ድምፅሽ? አይዞን አይዞን፣ እንዴ በርታ በይልኝ እንጂ ያው ሁሉ ነገር አውርተን በርታ ማለት ነው እንጂ እንደዚህ ነው እንጂ። እና አሁን እንዴት ነሽ? አዎ በርታ በይልኝ። እኛም አለን ያው እየመጣ ምን ያለውን ነገር የምናስተካክል ይሆናል። ያው እንዳልኩሽ ፈጣሪ ካልፈቀደው አልፈቀደውም ነው፣ እሱ ካለው ብቻ ነው ሁሉም ነገር የሚስተካከለው። ስለዚህ ራሴን አጠንክሪልኝ እሺ። አይዞሽ እሺ፣ በርታ በይልኝ። እና የት ሆነች ነው? ኦኬ ቤት ነው ያለሽው? ምን ነው ስራው? ስራው ምን ነው? ስራው ምን ሆነሽ? ምን ነው? ኦኬ እኔ አይዞሽ እሺ እናት፣ አይዞሽ በርታ በይልኝ። ላግኝሽ ፈልጌ ነበር። አሁን ላይ እንኳን ጥሩ እንትን ላይ አይደለም። ኦኬ እሺ
አይ ሎ አንድ ጉዳይ ላውራሽ በዛው ባገኝሽ ብዬ ነበር። በቃ ወይ ረጋጊ ዛሬ ባይሆንም ችግር የለውም ነገም የሚመችሽ ከሆነ ከነገ ወዲያም ረጋ በይና የሚመች መች ይመችሻል። በቃ አሪፍ ወደ ከሰዓት አካባቢ ልደውልሽ ነገ። በቃ እሺ እሺ በርታ በይልኝ እሺ ማ ይደውልሻለሁ። እሺ ቻው እንፈልጋለን። በጣም ጥሩ ተመልካቾቻችን እንግዲህ እንዳያችሁት ነው ትንሽ ጥሩ ሙር ላይ አይደለም ያለችው። እኔም የተረበሽ ጊዜ መጣ በጣም የምስተዛዝ ነው። የባለፈው የተፈጠረው ነገር አታይቷል። ብዙ የሚያደርግ ነገሮች ነበሩ፣ ግን ሆኖም አልፏል። አሁን ላይ ግን ጥሩ ሙር ላይ አይደለም ያለችው። እስቲ ነገ ሞክር ብላኛለች። የነገ ሙዳ የሚስተካከል ከሆነ ነገ እስቲ አግኝቻት አንዳንድ ነገሮች የምናወራ የሆነ እንግዲህ ከእሷ ጋር ዛሬ አልጻቀልንም። ዛሬ ልሄድ ነበር ያሰብኩት። ሲነገረ ሞድላችን እንሞክራለን። አብሮችን ቆዩ። በጣም ጥሩ ተመልካቾችን እንግዲህ የዛሬው በነጋቱ ተገኝተናል። እንግዲህ ከሰዓት በኋላ ደወልልኝ ብላኝ ነበር። እንግዲህ አሁን ደውዬ እንዴት ነው የመችል አይመችሽም ብያት ያለውን ነገር እስቲ ለማየት እንሞክራለን። እሱም ደግሞ ደጋግሞ እየደወለን ነበር፣ እኔ ጋም ነባ ጋም ደጋግሞ እየደወለ በጣም ቢጨንቀኝ በቃ አትደወልልኝ ያለውን ነገር አመሻሽተን እንደወላህልን ብዬ እራሱ ደግሞ ደውሎ ድንገት ግራ እያጋባን ነበር። አንዳንድ እንደዚህ ነው የሸኮላችሁም ተወሰኑት ውሳኔ ስጣጋቦች ይከትናል። ለማንኛውም ስ የምንፈጠረውን የምናየው የሆነ እሷን ስቲ ፍቃደኛ ትሆን አትሆን ሰርፕራይዝ ለማድረግ እንሞክራለን። ያለውን ነገር ደውዬ እሷ ጋር ቼክ የሚችታል የሚችት የሚለውን ነገር ላጣራ እና ያለችበት እንሄዳለን ማለት ነው። ስለዚ እስቲ ስልኳን ፊት ለፊት አቁም እስቀምጫለሁ እደውልላትና ያለውን ነገር የምናየው ይሆናል። ተመልካቾቻችን እንግዲህ አብራችሁን ቆዩ። አሪፍ ነገር እንጠብቃለን። አውር ላይ ላድርገው። ይህን ዜማ ለራሱ ጥሪ ማሳመሪያ ለማድረግ የኮከብ ምልክቱን ይጫኑ። 5 ብር ለወራዊ ኪራይና 5 ብር ለዜማው ይከፍላሉ። ሄሎ ወይ ማይ እንዴት ነሽ? ልኝ አለሽልኝ? አለን ያው ነገ ደውል ስላልሽኝ ሰዓቴን ጠብቄ ከሰዓት ደወልኩ። እና እንዴት ነሽ? ሁሉ ሰላም አለን። የት ነው ያለሽ ታዲያ? መናፈሻ አለሽኝ? መናፈሻ ኦኬ። ስለዚህ ታዲያና ማረብሽ ከሆነ በመጣና ባወራሽ ብዙ አልቆይም። የሚያስጨንቅሽ ከሆነ ቶሎ ወጣልሻለሁ። ስለዛ እኮ አድራሽ ሆነ ተልኪልኛለሽ፣ እኔ ያለሽበት ቦታ ልምጣ ወይ እየደወልኩልሽ እመጣለሁ ማለት ነው። አንድ 30 ደቂቃ። እሺ ማይ ቲንክ ዩ። በጣም ጥሩ ተመልካቾቻችን እንግዲህ መናፈሻ አስረገኛለሁ ብላኛለች። የሆነ ግን ክብድ እያለኝ ያለ ነገር ነበር አለ። ልብስ ተቀይር ሾር ነው ስ ልምጣ። ልጁ ጋር ደውለት እና እና በሎ ቢሮ ይምጣ እና አብረን ይዘው እንሄዳለን ማለት ነው። ትችላለህ፣ ሄደህ መምጣት ትችላለህ። ካልሆነ ደግሞ ራሱ መምጣት ትችላለህ። እና በለው ወይም ካልሆነም ሄደህ መምጣት ትችላለህ። እኔ እስከዛ እንደዚህ ሆኜ ከመሄድ ልብስም ልቀይር ሻወር የሚሰጥ ሆነ ድብር ክብድ እያለኝ ነው ያለው። ስለዛ የደብረ አልቆይም፣ በቃ አንድ 15 ደቂቃ ምናምን ነው። ልብስ ቀይራለሁ፣ ሻወር ውስጥ ቤት እመጣለሁ። በጣም ጥሩ ተመልካቾቻችን እንግዲህ ልጁን ደውለን እንጠራዋለን። ሄደን ደግሞ እሷ ጋር እስኪ ሰርፕራይዝ አድርገን ያለውን ነገር ለማየት እንሞክራለን። እንግዲህ መልሷ ምን ይሆናል? ሰኔን ጥሎኛ እንደሄደ ጥዬ እሄዳለሁ ወይም ደግሞ ፍቅር ያሸንፋል የሚለውን ነገር የምናይበት ይሆናል። እንግዲህ መልካም ቆይታ የሆነ ብዬ ተስፋ አደርጋለሁ። የሆነ ጭንቅ ደስም እያለኝ ነው ያለው። ያው እንግዲህ ቃሉን ነው አምኜ እንደዚህ ድረስ እየሄድኩ ያሉት። ምንም ማድረግ አይቻልም። ከቃል በላይ ምንም ሌላ የምተማመንበት ነገር የለም። የሚሰጠኝ የሚችለው ነገር ስለሌለ ስቻለሁ አምኛለሁ ብሎ ቃሉን ስቱኛል። እንዳያችሁት በጣም እየከበደው ነው ይሻሉ። ከዚህ በፊት አንዴ እንደምንም ብዬ ያሳምኘው የቢሮ ይዤ መጥቼ መቷት ነው ሄደው። ብቻ የሚያስጠላ ነገር ነበር። አሁንም ለስተኛ ጊዜ ድጋሚ መተታል ወይም ደግሞ ይቅርታ ይላታል። ይቅርታ ካለችው በኋላ እሷ ሽሽ ትለዋለች።
ወይም ጥሎት ይደለች ይለው በጣም የሚያጓጓ ነው የሚሆነው። ስለዚህ ተመልካቾች በጣም ተወታላችሁ የሚል ተስፋ አለን። እንግዲህ እስከ ፕሮግራማችን መጨረሻ አብራችሁን ቆዩ። በጣም ጥሩ ተመልካቾቻችን፣ እንግዲህ በስተመጨረሻ እሷ ያለችን ቦታ እንገኛለን። ያው እንግዲህ በስተመጨረሻ እሱም ማለት እንግዲህ ተፈጥሮ ነቅለት ተሽተል ምን ማስረዳው ነገር አይኖርም። ግን ያው በስተመጨረሻ እሱም ትንሽ ልብ ሆነው ትንሽ መለስ ብሎልን እንግዲህ እንደባለፈው እንደማታስከፋኝ ተስፋ አለኝ። እኔ አሁን እኮ እየፈረው ነው ላይ ሲሄድ ተስፋ አለኝ እንደባለፈው እንደማታስከፋኝ። እንግዲህ ዛሬ ጥሩ ነገር ይፈጠራል የሚል ተስፋ አለኝ። እንግዲህ የሚፈጠረው ምንም እናቅ አይሆንም። እናንተ ምስያያችሁ እዚህ ቆም እያደረጋችሁት እንግዲህ ፈጣሪ ከተላችሁ እያላችሁን አብራችሁን ትመጣላችሁ ከኛ ጋር። እንግዲህ የሚፈጠረው ነገር ምንም እናውቀው ነገር አይኖርም። ሄደን እስኪ የሚፈጠሩን የምናይ ይሆናል ማለት ነው። ስለዛ በገባህ በግራ በኩል ያለችን ስለዛ ጫፍ ላይ አካባቢ ነው፣ ወደዚህ አካባቢ ምጦ ነው። እኔ አይቻት ያለውን ነገር ምናምን እሷን አውርቻት ወይም አይቻት አግኝቻት ወይም አውርቻት መጣና አብረን የምንገባ ሰርፕራይዝ ነው የምናደርጋት ይሆናል ማለት ነው። ዝግጁ ነህ? ዝግጁ ነህ? ከተንፈስ እያደረግ አይዞህ። እንዳንተ እንዳምታጠፊ የለም ሰው በጣም ጥሩ። ስለዛ እኔ አብራችሁ ሆናችሁ እዚህ ጋር ወይም ትናላችሁ ቀስ ብለን እኛ እሷ ከፈለክ አንተ ብትከትለኝ ችግር የለም እሱን ባታየው ነው። ስለዛ ቀስ ብለን እንፈልጋትና መጥቼ አብረን እንገባለን ማለት ነው። የረዛ ጋር ምናምን መሰል አታይኝም እንዴ? ምንድን ነው ወረዛ ምናምን መሰል አታይኝም? ሰላም ነው አለሽልኝ። ሰላም ነው እንግዲህ እኔ በሄድኩበት ሁሉ ካሜራ አይጠፋም። ካሜራ ጋር የመጣሁልሽ እሷ ጋር እዛ ወደዛ ስለ አሉ አትይኝም እንዴ? እኔ ደግሞ እኮ በደንብ አየሁሽ። መጀመሪያ አየሁሽ እና እልፍ ነው ያልኩት ወደዛ አትኩሪ አላየሁሽም ነበር። እና እንዴት ነሽ? ምሳሌ እንግዲህ ካሜራ አይረብሽም ብዬ ተስፋ አደርጋለሁ። እኔ ካለው ካሜራው ግዴታ ነው። በዛም ደግሞ እንደዚህ የሚያለሽበትን ነገር በዛም ደግሞ ለማየት በዛም ደግሞ ስ የሚለውን ነገር ነው። እና እንዴት ነሽ? ሁለተኛ ጊዜ ድጋሚ ግራ ያጋባና ከአንቺ ጋር ብዙ አይነት ነገሮች ተፈጥረዋል። እሱ ቦታ ነገር ነው ያጋጠመ ይሆን ስ ምናምን እንዴት ነገር አለ? እንዴት ሄደ ነው ህይወት? ምንም አይልም። ያው በመሰዓት አንዳንዴ ወደዚህ ምናምን እመጣለሁ እና ቦታው አሪፍ ነው። እንግዲህ በጣም ብዙ ነው ሰዎች እንደዚህ የተለያዩ ጭንቀት ውስጥ ነው ይመቻሉ። እኔ እንደው እንደዚህ ነው ተጨንቀኛል። ሳዳምጠው እኮ ነው ችግሩ፣ ራሴ ሳዳምጠው እኮ ነው ችግሩ። ባላዳምጠው እኮ ጥሩ ነው፣ ግን ሳዳምጠው ችግር አለ። እኔ ደግሞ እንደዚህ አይነት ቦታ ያነጥር ስሜል ይካሉ አብዛኛው ጊዜ እንደዚህ ነው። አይ አብዛኛው ሰዎች ነው ብዙ ጊዜ አንድ ሁለት ምናምን አረ ከዛ በላይ አጋጥሞኛል የተለያዩ ችግሮች ወደኛ መጣ። አብዛኛው ሰዎች የምናገኛቸው እንደዚህ ጭር ያለ ቦታ ላይ ነው ብቻቸውን ሆኖ ምናምን። እኔ ደግሞ ብቻቸውን ደስ ሆኖ አይበዝም፣ ግን ደስ ይላል። የምሰማው ይሆናል አሁን ሰማ ወፎች እሱ ነገር ማ ደስ ይላል። ግን ደግሞ ምን ደግሞ ሌላ ከባድ ነገር ምን አለው መሰለሽ፣ ከሆነ ሀሳብ አትወጭም። ከሆነ ሀሳብ ያስጨነቀሽ ነገር ላይ ዞሬ ነው የምታጠነጥኝ። ዞር ያለሽ እሱ እንዳለ ሆነ ይሄ ቦታ እንደምታይ ለምን ነው አረንጓዴ ነገር አለ ስሚ ነገር አለ ደስ የሚል ነገር አለ ማለት አሪፍ ነው። ስለዚህ አሁን ላንቺ አንድ ቀይ እመጣለሁ። እንግዲህ ያው ምግብ አይደለም ምግብ አይደለም እኔ ምግብ የሆዴን ነገር አደራ ስለተባልኩኝ እሱ ቢሆን ደስ ይለኛል። ምግብ አይደለም ልፈልግሽ ብዬ ነው ልብሽ እመጣለሁ። ትጠብቅኛለሽ ማለት ትልቅ ምሰጥሽ ነገር ስለሚሆን ግን አይነሽን ጨፍርሽ ነው የምጠብቅልኝ። ሰርፕራይዝ ማድረግሽ ከሆነ ግዴታ አይነሽ መጨፈን አለብን። አይነሽን ጨፍኛል። ስለዛ መጣሁ እስክልሽ ድረስ አትከፍችም። አይነሽ ተስማማ። በጣም አሪፍ ነው። ከኔ ጋር ትመጣለህ። እንግዲህ አይኑን አስጨፍኝ ነው የመጣሁት። ምን እንደሚፈጠር ምንም አይሆን ነገር የለም። እንግዲህ ዝግጁ ነህ? ዝግጁ መሄድ እንችላለን።
አሁን አይነሽ መፈተች ያለ ዛሬ አላሳፈርከኝ። ያው እኛም እኮ ጀስት ሁለታችሁ ካላችሁ የባለፈውም ነገር ያው እንዳልኩ ነው። ብቻ ደስ ይላል። ትክክለች ቁጭ ልና ደስ እየፈረሁ ነበር ይዤ የመጣው አላሳፈርከኝ ነው። እሷም አላሳፈረችኝ ተቀብላኛለች። ደስ ብሏታል። አልጠበኩም። ሰክቶልናል። በስተመጨረሻ ነባ ማንም ባለፈው ትንሽ ተቆጥቼው ነበር። ይቻ ለማንኛውም በስተመጨረሻ መሆኑ ተሳክቶልናል ማለት ነው። ብዙ ነገር አሳልፈን በዚህ ደርሰናል። ግን እንዴት ነው ያው በደንብም አልጠየቁም። አንተንም ሳይት ትንሽ ተናድጄ ነበር። ምንድን ማለት እንዴት ልትመለስ ቻልክ? ከአንቺ እኩል ነው የምሰማው። ምንም ፈጥ ነገር የለ። ደስ ብሎሻል? አዎ በጣም እንጂ። ማለት ያው በፊትም እኮ አልጠላትም። ያው እሷም ታውቃለች የሆነ ያው የሰፈር ሰው ምናምን ስለሆነ ትንሽ እንጠራ እናወራ ነበር መጀመሪያ ማለት ነው። እና አልጠላትም። ስሜቱ የሆነ አለ ማለት ያው ታውቃለች። ያው ከዚህ በፊትም ብዙ ሴቶች እንደዚህ በንብረት ጉዳይ ምናምን ሆኖ እንዳስቀየሙኝም ታውቃለች። እና ያው በዛም ባለፈው ታሪኬ ትንሽ ጠባሳ ስለጣለብኝ ለዛም ነው እኔም እንደዚህ ያህል ሊሄድ የቻልኩት እንጂ እኔ እንደዚህ አይነት ሰው አይደለም።
እንጂ ጥላቻ ነው ኖሮ ጥላቻ ኖርብኝ አይደለም ደሞ ከዛ በኋላ የሚያረጋችሁ ነገር ሳስብ ያው ይቅርታ ማረጋ ሳስብ በቃ ተቋቋማልቻም እና የኔም ፍቅር ያው በመላመድም ፍቅር ይመጣል አይደለ በደንብ ከእሷ በላይ ለወዳትም ለፍቅራትም ዝግጁ ነኝ ማለት ነው በደንብ ተማር እንግዲህ በቅርቡ አዳዲስ ነገር እንጠብቃለን ከእናንተ እንዴት ነው ጋስ በጣም ነው ደስ ያለኝ እንዴት ነው የሚልቀው እንዴ ለምን ህይወቴ ነው ዳኒም ማለት ምንም የሚያደርገኝ እሱ ጋር ሳወራ ስጫወት ቀልዱ የሰው አክባሪነቱ እንዴት ነው የሚልቀው እና በጣም ደስ ብሎኛል እናንተንም አመሰግናለሁ አመሰግናለሁ በጣም ይቅርታ በዚህ አጋጣሚ ለወታችን በጣም ይቅርታ ችግር የለውም እናንተ በስንጨርሽ ተሰምታችሁ እንደዚህ ለሆናችሁ ማየት የራሱ ለእኔ ከበቂ በላይ ስለሆነ ይቅርታ መጠየቅም ደግሞ ደረጃ የሚያስደርስ ነገር አይደለም ያደረግከው ጀስት ያው ባለፈው ማድረገው የነበረው ከእሱ ጋር እሷ ጋር ባለው ነገር ያው ትንሽ አናዶ ነው እንጂ ግል ኬዝ ይኖርብኝ አይደለም ስለዚህ አሁን ከእሷ ጋር ታረቃችሁ ማለት ከኔ ጋር ታርቃለህ ማለት ነው ችግር የበሷ በኩል ነ ከዛ በጣም ደስ ይለኛል እንደዚህ በስንጨርሻ እንደዚህ ሀፒ ኢንዲንግ ነው መሆኑ ደስ ይላል ለማንኛውም ዋው እንግዲህ እንትን አላበላሽባችሁ እኔ እና ነባ ብንጠፋል መሰለኝ አይደለ እኔ እንትን ወጣ ስለዛ መልካሙ ምንላችኋለስ እንደውላችኋለን እናወራለን አዲስ ነገር ያው እንግዲህ አሁን ታይሙን ልቀቅላችሁ ነው እንጂ በራኒያም ተመልሼ በደንብ እናወራለን እሺ አራችን ምናያችሁ በደንብ እናወራለን ማለት ነው በጣም አሪፍ ነው ስለዛ ትቆያለህ አንተ ቆያለህ ከነሱ ጋር በጣም ጥሩ ተመልካቾቻችን እንግዲህ ያው በስተመጨረሻ እንደዚህ ባማረ መልኩ አልቋል እናንተ ይወጣል አሁን የመጨረሻው ብዙ በጣም ጥሩ ተመልካቾቻችን እንግዲህ በስተመጨረሻ እንደዚህ ባማረ መልኩ አልቋል ያው ብዙ ልንጋፋቸው አልፈለኩም ስለዚህ መሄድ መረጥኩኝ ዋው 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 እዚህ ጊዜ በኋላ እንድትሳካል እኔ ሰሞኑን እንግዲህ ያጋጠመኝ የነበረው መጥፎ መጥፎ ነው የሚጨርሰው በጣም የሚያስጠላ ነበር ከብዙ ጊዜ በኋላ እንደዚህ አሪፍ መጨረሻ አግኝተናል እንግዲህ ያው ነባንም ያው ቅርታ እንደዚህ ምንም ማድረግ አይቻልም ለማንኛውም ቻናላችን አዲስ ከሆናችሁ ላይክ ሼር እንዲሁም ሰብስክራይብ በማድረግ ቻናል ቤተሰብ መሆን ይችላላችሁ እንግዲህ ከዛሬ የነበረው ፕሮግራም ይሄን ይመስላል ባይ ባይ ቻ